ሰላም ሰላም እንዴት ናችሁ? ውድ የሎሌ ሚዲያ ተከታዮች ዛሬ ደግሞ የምናየው ስለ ሌጀንድ ሞደም አሁን እንትኑን እዚህ ጋር ዋይፋይ ኔሙን እንዴት መደበቅ እንችላለን፣ እንደገና ደግሞ ሎጊን ወይም አድሚኑን እንዴት መቀየር እንችላለን፣ አድሚን ፓስወርዱን እንዴት መቀየር እንደምንችልና ዋይፋይችን ደግሞ ሌላ ሰው እንዳይጠልፈው ወይም ሌላ ሰው እንዳይጠቀም የዋይፋዩን ስም እንዴት ሃይድ ማድረግ እንደሚችል ሁለቱን ነገር እናያለን ማለት ነው በሌጀንድ ሞደም። ስለዚህ ይህን ነገር በደንብ እንድትከታተሉኝ እጠይቃለሁ። ደንበኛ ሆናችሁ ሰብስክራይብ አድርጉ፣ ያላደረጋችሁ ደግሞ ሰብስክራይብ አድርጉ። አስተያየታችሁን ኮሜንታችሁን አስቀምጡልኝ። ሎሌ ሚዲያ የሚለውን ሰርች ያደረጋችሁ ለጓደኞቻችሁም ጋብዙልኝ። ስለዚህ አሁን ወደ ሴቲንጉ እንሄዳለን ማለት ነው። ቀጥታ ወደ ዋይፋዩን ወደ ማብራት እንገባለን። እዚህ ጋር ዋይፋይ ኮኔክት መሆኑን ቼክ እናደርጋለን። ስለዚህ የመብራቱን ቼክ እናደርጋለን። አሁን እኔ ጋር እንደምታዩት ኮኔክት አድርጎልኛል ዋይፋዩን። ከዛ የኮኔክት ካደረገልኝ ቀጥታ ወደ ክሮም እንገባና እሱን ሰርች እናደርጋለን ማለት ነው። ሎጊኑን እዚህ ጋር አሁን 192.168 ብለን ሰርች እናደርጋለን። ከዛ ይሄን ጎ እንላለን ማለት ነው። ከዛ በኋላ ራውተር ሎጊኑን ዩዘር ኔም እና ፓስወርዱን እናስገባለን። ይሄ አድሚን ነው። አሁን ይሄኛውን ነው አንደኛው ስቴፓችን። ይሄን እንዴት መቀየር እንዳለብን ነው የማሳያችሁ። ይሄኛውን አሁን ምክንያቱም አንዳንድ ሰው በዚህ ገብቶ ሀክ እንዳያደርግባችሁ ፓስወርዳችሁን ይሄኛውን ከቆለፋችሁት አድሚኑ ከቀየራችሁት ግን ገብቶ መቀየርም አይችልም ሀክም ማድረግ አይችልም ማለት ነው። ስለዚህ አሁን ግን በነበረው ፓስወርድ እገባለሁ፣ ከዛ ሎጊን እለዋለሁ ማለት ነው። ስለዚህ አሁን መጀመሪያ እንዳልኳችሁ የምንሰራው የትኛውን ይሆናል ማለት ነው። አድሚኑ እንዴት መቀየር እንደምንችል ነው ማሳያችሁ። ሜንቴናንስ ጋር ክሊክ ታደርጋላችሁ። እዚህ ጋር እንደምታዩት እቺት ሜንቴናንሷ እዚህ ጋር ክሊክ ታደርጋላችሁ። ሜንቴናንስ ላይ ክሊክ እንዳደረጋችሁ በዚህኛው ሳይድ ፓስወርድ የምትላለች እቺት እዚህ ጋር እንደምትታያችሁ ፓስወርድ የምትላለች እቺን ፓስወርዷን ክሊክ እናደርጋለን። አሁን ፓስወርድ ክሊክ አድርገው ከዛ ወደ መሃል ገባ እንልና ይቅርታ እዚህ ጋር ያሳየናል። ያያችሁት አሁን እዚህ ጋር ዩዘር አካውንት ኮንፊግሬሽን ይላል። አሁን እዚህ ጋር ዩዘር አካውንት ነው፣ ያ ማለት ሎጊን ራውተራችን ወይም አድሚናችን እንዴት እንደምንቀይር ማለት ነው። ስለዚህ እዚህ ጋር እንመጣና ይችኛዋን አሁን ሴሌክት የምትለዋን ይችን ፓርት ክሊክ እናደርጋታለን። አድሚኗን ስለሆነ የምንቀይራት ክሊክ ስናደርጋት ከላይ እንደምታዩት ዩዘር ኔሙን አድሚን ብሎ አመጣልኝ። ኦልድ ፓስወርድ ባዶ አለኝ፣ ኒው ፓስወርድ አለኝ፣ ኮንፊርም ፓስወርድ የሚላለ። ስለዚህ እዚህ ጋር ገባና ይሄንን አስገባለታለሁ ማለት። ስለዚህ እዚች ጋር ገብቼ ምን አደርገዋለሁ? ኦልድ ፓስወርዱን አድርጋ አስገባለሁ። ኦልድ ፓስወርዱ ማለት ምንድነው? አድሚን ነው። አድሚን እለዋለሁ። ኒው ፓስወርዱ ደግሞ አዲስ እናንተ የምትሰጡት። ስለዚህ አሁን የምትሰጡት ፓስወርድ ምን ሊሆን ይችላል? የሆነ ስም ትሰጡታላችሁ። ስለዚህ አሁን እዚህ ጋር እንደዚህ ብላችሁ አሁን እናንተ አዲስ የምትሰጡትን ፓስወርድ እዚህ ጋር ትሰጡታላችሁ። ከዛ ኮንፊርም ፓስወርድ የሚላለ ኮንፊርም ፓስወርድ ላይ እዚህ ጋር ትደግሙታላችሁ የሰጣችሁትን አዲሱን ፓስወርድ የአድሚኑን መግቢያውን ማለት ነው። ሌላ ሰው ገብቶ ያንን ሀክ እንዳያደርግባችሁ ማለት ነው። ስለዚህ እዚህ ጋር ኮንፊርም ትሉታላችሁ። ስለዚህ ይሄን ራሱን በፊት የነበረውን ትደግሙታላችሁ ማለት ነው። ይሄን ብያውን እኔ ደግሜዋለሁ። ከዛ ምን ትሉታላችሁ? ሞዲፋይ የምትለዋን ይችን ሞዲፋይ የምትለዋን ክሊክ ታደርጓታላችሁ ማለት ነው። ሞዲፋይ የምትለዋን ክሊክ ስታደርጓት አሁን ቀይሮላችኋል ማለት ነው። ስለዚህ አሁን ቼክ እናድርግ እስኪ በዛ ይገባል አይገባም የሚለውን እንውጣና ይሄን እንዝጋውና እንደገና እንግባ እስኪ። ስለዚህ አሁን እዚህ ጋር እንደገና ልግባ 192.168 ብዬ እሱ ጋር መጠየቁን ነው ቼክ ማድረግ። ይሄን እንጽፍለታለን። ከዛ ጎ እንለዋለን። አያችሁት? አሁን እዚህ ጋር ይሄን አመጣልኝ። አሁን የበፊቱን ፓስወርድ እስኪ ላስገባው። የሚቀበላይ ከሆነ ትክክል አይደለም ማለት ነው። አድሚን የሚለውን መቀበል የለበትም። አሁን አድሚን ብዬ ሞልቼለታለሁ። አሁን ሎጊን ልበለው። አያችሁት? ይረራል። ስለዚህ የቀየርኩትን አዲሱን ነው ማስገባት ያለባችሁ። አሁን አያችሁ፣ ይሄን ካልነገራችሁት ማንኛውም ሰው ገብቶ አክሰስ ማድረግ አይችልም፣ እናንተን ከዶሜን ውጭ ማድረግ አይችልም ማለት ነው። ስለዚህ አሁን እዚህ ጋር ራሱን ትክክለኛውን እናስገባለትና አሁን ትክክለኛውን እኔ የቀየርኩትን አስገባለታለሁ። አሁን ሎጊን ስለው ያስገባኛል ማለት ነው። አያችሁ ቀጥታ ገባልኝ። አሁን ይሄን ቀየራችሁ አስተካክላችሁ ማለት ነው። ሁለተኛው ደግሞ የሚሆነው የዋይፋይ ስሙን እንዴት ሃይድን ማድረግ እንችላለን፣ እንዴት መደበቅ እንችላለን፣ እንዴት ገና ደግሞ እንዴት ሌላ ሰው የኛን ዋይፋይ ስም እንዳያየው እንዴት ማድረግ እንችላለን የሚለውን ነገር ሎጊን አድርጋችሁ ያው እዚህ ጋር ሴትአፕ ላይ ነው ክሊክ የምታደርጉት። እዚች ሴትአፕ ላይ ክሊክ ታደርጋላችሁ። ከዛ ደብሊው ላን የምትለዋን እቺት ደብሊው ላን የምትለዋን እዚህ ጋር
WLN የምትለዋን የመጨረሻዋን ክሊክ ታደርጋላችሁ። ከዛ እዚህ ጋር ክሊክ እንዳደረጋችሁ አድቫንስድ የምትላለች አይደል? እዚህ ጋር አድቫንስድ የምትላለች እቺን አድቫንስድ የምትለዋን ክሊክ ታደርጋላችሁ። እሷን ክሊክ ስታደርጓት ወደ መሃል ያስገባችኋል። ይሄ ዋየርለስ አድቫንስድ ሴቲንግ የሚለው ማለት ነው። ስለዚህ አሁን እዚህ ጋር እንመጣና የተጋነች አሁን አንድ ፖይንት ናት። ይቺ ነች ብሮድካስት ኤስኤስአይዲ የምትላለች። ስለዚህ አሁን ብሮድካስት ኤስኤስአይዲ አሁን እቺ ጋር ኢኔብል ነች። ስለዚህ ዲዜብል ስናደርጋት የዋይፋዩ ስም ሃይድ ይሆናል ማለት። ስለዚህ እኛ ብቻ ነው መጠቀም የምንችለው፣ ለሌላ ሰው እኛንን ማስገባት የምንችለው እንጂ ሌላ ሰው የዋይፋይችን ስም አይቶ መግባት አይችልም፣ አይታየውም ለሌላ ሰው ማለት ነው። ስለዚህ ለእኛ ብቻ ነው የሚታየው። እዚህ ጋር እንመጣና ይችን ኢኔብል ነው የምትለው ዲዜብል እንላታለን ማለት ነው። ይችን ዲዜብል እንላት። አያችኋት? መረጥኳት። አሁን እችት ከፍ ላድርግላችሁ እንዲታያችሁ። እችትና እዚህ ጋር ያያችኋት ይችን ዲዜብል አደረኳት። ከዛ ምን እለዋለሁ? አፕላይ ቼንጅ እለዋለሁ። አሁን ኦልሬዲ ቀይሮልኛል። ስለዚህ ይሄ ስለቀየረ አፕላይ ቼንጅ ስለሆነ ዲዜብል ብሏል። አሁን ዋይፋዩ ላይ ይጠፋል። ስለዚህ የት ጋር ነው የምትገቡት? አሁን አድ ለማድረግ ሴቲንግ ላይ ዋይፋይ ሴቲንግ ላይ ወይ እዚህ ጋር መታችሁ እዚች ላይ ሴቲንጉ ላይ ትገባላችሁ። አዘሮች ደግሞ ሴቲንጉ ላይ እንመጣና እዚህ ጋር ምን ይላል? እዚህ ዋይፋዩ ላይ መተን እዚች ጋር ከላይ ነጥብጣብ ነገር አለች አይደል? እዚች ላይ ነጥብጣብ ነገር አለች እዚች ጋር ወይም ደግሞ አድ ኔትወርክ የሚል ይመጣል እናንተ ጋር አድ ኔትወርክ የሚለው። ስለዚህ አሁን እኔ ነጥብጣብ ላይ ስነጋ እዚህ ጋር አድ ኔትወርክ ይለኛል። አድ ኔትወርክ ላይ ክሊክ አለ። አሁን እዚህ ጋር ኤስኤስአይዲ ስሙን ይሄ ማለት የዋይፋይን ስም ማለት ነው። የዋይፋይን ስም እንሞላለታለን። እናንተ የሰጣችሁትን የዋይፋይ ስም ትሞላላችሁ። ከዛ ይሄን ከሞላችሁ በኋላ ነን የምትለው ዝቅ ብላ ሴኩሪቲ ላይ ክሊክ ታደርጓታላችሁ። እዚህ ጋር ትመርጡለታላችሁ። ዊፒኤ2 ፒኤስኬ የሚል አለ። አንዳንዱ ጋር ደግሞ ፐርሰናል የሚል አለ። ስለዚህ እናንተ ጋር ፐርሰናል የሚል ከሆነ ፐርሰናል፣ ይሄኛው የሚል ከሆነ ይሄኛውን እንመርጥለታለን ማለት ነው። አያችሁት? ይችን ፓርት እንመርጣታለን። ከዛ ይችን ስንመርጣለት ፓስወርድ እንድናስገባ አሁን እዚህ ጋር ስሙን ዋይፋይ ለምሳሌ እናንተ የዋይፋይን ስም ሆም ብላችሁት ሊሆን ይችላል። የዋይፋይን ስም ሆም አልኩት። ከዛ እዚህ ጋር ፓስወርዱን የሰጣችሁትን ፓስወርድ። ስለዚህ ስለ ፓስወርድና ስም አቀያየር ያው ዲስክሪፕሽን ሊንኩ ላይ ያስቀምጡላችኋል። እሱ ጋር መውሰድ ይችላላችሁ። እዚህ ጋር አሁን ፓስወርዱን ለምሳሌ የሰጣችሁትን ፓስወርድ ታስገቡና ምን ትሉታላችሁ? እዚች ጋር ይኸው ሴቭ የምትለዋን ሴቭ ትሏታላችሁ ማለት። ሴቭ ስትሏት የእናንተ ዋይፋይ ኮኔክት መሆን ይጀምራል ማለት ነው። ስለዚህ ክቡራን ተመልካቾች ስለ ዋይፋይን የዋይፋይን ስም እንዴት ሃይድ ማድረግ እንዳለብን እንደገና ደግሞ ፓስወርዱንም እንዴት ፓስወርዱን መቀየር አሳይቻችኋለሁ። የዋይፋይን ስም እንዴት ሃይድ ማድረግ እንዳለብን ሌላ ሰው የኛን ዋይፋይ እንዳያዩ የኛን ስም ማንም ሰው ጎረቤት ላይ እንዳይሄድ ለማድረግ አሁን ያሳየኋችሁ ሲስተም ነው። ሁለተኛ ደግሞ በአድሚናችንን ቀይሮ እሱ የኛን ዋይፋይ እንዳይቆጣጠሩ ለማድረግ ይሄን ይመስላል ማለት ነው። ክቡራን ተመልካቾች ለነበረን ቆይታ እጅግ ያመሰግን። ሎሌ ሚዲያ የሚለውን ሰብስክራይብ አድርጉ፣ ላይክ እና ኮሜንት አድርጉ፣ ለጓደኞቻችሁም ሼር አድርጉ። አስተያየት ኮሜንታችሁን አስቀምጡልኝ። የተሻለ ነገር እንሰራለን። ይሄ ቢሰራልን ብላችሁ የምትሉትን ነገር አስቀምጡልኝ። የተለያዩ ነገሮችን በነገራችን ላይ ሰርቼ አስቀምጫለሁ ሎሌ ሚዲያ ላይ የሚለው ጋር እሱ ጋር እየገባችሁ እናንተን ራውተሩን እያያችሁ ማየት ትችላላችሁ ማለት ነው። ሰላም ሁኑ። ሰላም ያገናኘን። ሰብስክራይብ ማድረጋችሁን አትርሱ። ቻው፣ ሰላም ሁኑ።